ሰላም እንዴት ናችሁ? እንኳን ደህና መጣችሁ። እንግዲህ ዛሬ የቪዲዮአችን ርዕስ ላይ እንዳያችሁት ፔይፓል ኢትዮጵያ ውስጥ መስራት ጀምሯል ብሎ ነው የሚጀምረው እንዳያችሁት። እና ሁላችሁም ግራ ገብቷችሁ ነው የመጣችሁት። ምክንያቱም እንደሚታወቀው ከሆነ ፔይፓል ኢትዮጵያ ውስጥ አካውንት መክፈት አይቻልም ነበር። እና ፔይፓል አካውንት ኢትዮጵያ ውስጥ መክፈት ስትፈልጉ ምንድን ነበር የሚደረገው? ድሮ ሀገሯን መለወጥ አለባችሁ፣ ወይ በዱባይ ማድረግ አለባችሁ፣ ወይ በኢንግላንድ ማድረግ አለባችሁ፣ ወይ በአሜሪካ ማድረግ አለባችሁ እንጂ ኢትዮጵያ ውስጥ አድርጋችሁት አይሰራላችሁም ነበር፣ ወይ ደግሞ አካውንት መክፈት አትችሉም ነበር። እና እኔ ሰሞኑን እያየሁት ነበር 2024 ከገባ በኋላና ፔይፓል ሰፖርት ያደረጋቸው ካንትሪዎች ብዬ ሰርች ሳደርግ ምን እንደመጣልኝ ተመልከቱ። ፔይፓል ሰፖርትድ ካንትሪ ሊስት ኢን 2024 በ2024 ብዬ ሰርች አደረጉ ሳደርግ አሁን እዚህ ጋር የምከፍትላችሁ እነዚህ ሀገሮች የሚታዩዋችሁ በአጠቃላይ ፔይፓል የሚሰራበት ወይ ደግሞ ፔይፓል አክሴፕት ያደረጋቸው ሀገሮች ናቸው። እና ከነዚህ ውስጥ አፍሪካ ጋር ስመጣ ምን ባይጥሩ ነው ተመልከቱ። ይታያችኋል። ክብር ኢትዮጵያ፣ ክብር ለኢትዮጵያ ብሏል። እና ኢትዮጵያ ፔይፓል ሊስት ውስጥ ገብታለች። እና ይሄን ሳይ በጣም ደስ አለኝ። በቃ ከዚህ በኋላ ፔይፓል አካውንት ሳንጨናነቅ ሀገር ሳንለውጥ መክፈት እንችላለን የሚለው ነገር ነው አይምሮ ውስጥ የከተተብኝና እስቲ እንሞክረው። ለእናንተ የሚጠቅማችሁ ከሆነ አካውንት መክፈት ከፈለጋችሁ እስቲ እንሞክረው የሚለውን ሐሳብ ይዤ ነው የመጣሁት። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ቀጥታ አሁን ወደ አካውንት አከፋፈቱ እንግባ። መጀመሪያ አዲስ ታብ ትከፍታላችሁ። ከዛን ከከፈታችሁ በኋላ ፔይፓል ሳይን አፕ ብላችሁ ትጽፉና ሰርች ታደርጋላችሁ። ከዛ የመጀመሪያው ሳይን አፕ የሚለውን ኦፕሽን ትነኩታላችሁ። ከዛ የሚመጣው ላይ የእናንተን ፕሪፈርድ የሆነው የምትፈልጉትን የሚሰራ ኢሜል ትከታላችሁ ማለት ነው። በኋላ የምትጠቀሙበትን ኢሜል ነው መሆን ያለበት። እኔ ራሴን እከታለሁ፣ እናንተ የራሳችሁ በሳት ክተቱ። ከዛን ከከተታችሁ በኋላ ኔክስት ትሉታላችሁ። ከዛን ካላችሁት በኋላ ስልክ ቁጥር ክተቱ ያላችሁ ነው። እኔ የራሴን ስልክ ቁጥር ልክተት፣ እናንተም የራሳችሁን ክተቱ። አሁን ምን እያለኝ ነው? ኮድ በዚህ ስልክ ቁጥር በከተትኩ ስልክ ቁጥር ኮድ ተልኳል፣ እሱን ኮድ ክተት እያለኝ ነው። እናንተ ጋርም ኮድ ይላክላችኋል። እሱን ኮድ ቦታው ላይ ትከታላችሁ። እኔ ኮዱ ስለገባልኝ ልከት ነው። ከዛን አሁን ቀጣይ ምን እያላችሁ ነው? ፓስዋርድ ክሬት አድርጉለት እያላችሁ ነው። እናንተም የማይጠፋባችሁን ስትሮንግ የሆነ ፓስዋርድ መሆን አለበት። እሺ፣ ምክንያቱም አብዛኛውን ጊዜ ፓስዋርዶች ለሃከሮች በጣም የሚመች ነገር ስለሆነ ፓስዋርዳችሁ በጣም የሚገመትና ቀላል ከሆነ ቶሎ ሃክ ይደረጋል፣ ወይ ደግሞ አቅራቢያችሁ ያለ ሰው ራሱ ገምቶ ሊገባባችሁ ይችላል፣ ብራችሁ ሊወስድባችሁ ይችላል። ስለዚህ የምትከቱት ፓስዋርድ ስትሮንግ መሆን አለበት። ስትሮንግ ስላችሁ ካፒታል ሌተር ሊኖረው ይገባል፣ ሲምቦል ሊኖረው ይገባል፣ ሌተር ሊኖረው ይገባል። እንደሚላችሁ እዚህ ጋር ይኸው ሌተር ነምበርና ሲምቦል አድርጉት አቀላቅሉ እያላችሁ ነው። እንዳላችሁ ማድረግ ነው እንግዲህ። ከዛን ልክ ከከተታችሁ በኋላ ኔክስት ትሉታላችሁ። ኦኬ፣ ቀጣይ ፔጅ ላይ እንደምታዩት ፐርሰናል ኢንፎርሜሽን አስገቡ እያላችሁ ነው። ናሽናሊቲውን ኦልሬዲ ራሱ ዲቴክት አድርጉት ኢትዮጵያ ብሎ መልቶላችኋል። እናንተ ይህንን መንካት አይጠበቅባችሁም። ፈርስት ኔማችሁን ትከታላችሁ። እኔም አሁን እዚህ ጋር የራሴን ስም አልከትም፣ ምክንያቱም ኦልሬዲ አካውንት ስላለኝ በዛ ስም ችግር ከሚፈጥርብኝ ዝም ብዬ ሌላ ስም እየከተትኩኝ ነው። እናንተ ግን የራሳችሁን ስም ከተቱ፣ እንደኔ መቼም እንትን እንዳትሉ ብዬ ነው። ከዛ ዴት ኦፍ በርዝ የተወለዳችሁበትን መክተት፣ ከዛን ከከተታችሁ በኋላ ኔክስት ትሉታላችሁ። አሁን አድረሳችሁን ክተቱ እያላችሁ ነው። አሁን እዚህ ጋር ነው መምጣት የምፈልገው። ድሮ ላይክ ከትንሽ ጊዜ በፊት ፔይፓል አካውንት ስንከፍት ኢትዮጵያ ውስጥ መክፈት ስለማይቻል አድረሱን በኢንግላንድ ቅድም የነገርኳችሁ ነገር ማለት ነው በዱባይ በአሜሪካናን ያለ ነበር ምን ከተው። አሁን ግን ቅድም ጉግል ላይ እንዳሳዩዋችሁ ከሆነ ፔይፓል ሰፖርት የሚያደርጋቸው ካንትሪዎች ውስጥ አንደኛ ኢትዮጵያ ስለገባች መደባበቅ አያስፈልጋችሁም። ስብላችሁ ኢትዮጵያ ብላችሁ ክተቱ። አድረስ ላይ ነው ላይ ኢትዮጵያ ኮማታረቡና አዲስ አበባ ያልሆናችሁ ደግሞ የሆናችሁበትን ቦታ መክተት ማለት ነው። ከዛ እኔን ከከተታችሁ በኋላ ቀጣይ አድረስ ላይ ደግሞ ሰፈራችሁን እንከቱት። አሁን እኔ የምኖረው
መገናኛ ስለሆነ መገናኛ ብዬ ከታለው ከና እናንተ ግን የምትኖሩት ሌላ ሰፈር ከሆነ የምትኖሩበትን ሰፈር ከተቱ ከዛን እዚህ ጋር I have read and agree የሚለውን ክሊክ ታረጉትና agree and create account የሚለውን ትነኩታላችሁ ማለት ነው። ስትነኩት ምን እያላችሁ ነው? ሲቲ is required ሲቲን ቅድም አላመጣት ነበር አሁን ከፍቶላችኋል። ስለዚህ ሲቲ ከተቱለት እዚህ ጋር አዲስ አበባ ብላችሁ ጨምሩለት። ፕሮቪንስ ይሄ ኢትዮጵያ ነው። ፖስት ኮድ አሁን እዚህ ጋር ስለ ፖስት ኮድ ምነግራችሁ ነገር ፖስት ኮድ ማለት ግራ አጋባችሁ። ፖስት ኮድ እያንዳንዱ ከተማ የየራሱ የሆነ ፖስት ኮድ አለው። የአዲስ አበባ የራሱ አለው፣ የባህር ዳር የራሱ ፖስት ኮድ አለው፣ የጎንደር የራሱ ፖስት ኮድ አለው። እና እንዴት ነው የምናውቀው ካላችሁ ጉግል ላይ ትሄዱና what is the post code of አዲስ አበባ what is the post code of ጎንደር ብላችሁ ጽፎ ይመጣላችኋል። እኔ ግን አሁን የአዲስ አበባን ፖስት ኮድ ስለማውቀው ጽፈዋለኝ። እናንተ ግን ሌላ ከተማ ላይ ከሆነ ያላችሁት የዛን ከተማ ፖስት ኮድ ጉግል ላይ ማግኘት ትችላላችሁ ማለት ነው። ስለዚህ አሁን የአዲስ አበባ ፖስት ኮድ 1000 ነው። ስለዚህ እሱ ትከቱና agree and create account ትሉታላችሁ። ስትሉት ምን እያላችሁ ነው? what do you want to try first ያላችሁ ነው። ሾፕ ነው ወይስ ሴንድ መኒ ነው? በፔይፓል አካውንታችሁ እቃ መግዛት ነው የምትፈልጉት ወይስ መላላክ ነው የምትፈልጉት እያላችሁ ነው። እኔ ሴንድ መኒ ልበለው። እናንተ የምትፈልጉትን ለእቃ ለመግዛትም ከሆነ ሾፕ ማለት ትችላላችሁ። ኦኬ አሁን ቀጣይ ምን እያላችሁ ነው? ሊንክ ኤ ካርድ እያላችሁ ነው። አሁን ምንድነው ፔይፓል አካውንት ስትከፍቱ ሁሌ ማንዳቶሪ የሆነ ግዴታ የሆነ ነገር ምንድነው? ካርድ ሊንክ ማድረግ አለባችሁ። ክሬዲት ካርድ ሊሆን ይችላል፣ ዴቢት ካርድ ሊሆን ይችላል፣ ማስተር ካርድ፣ ቪዛ ያላችሁን ነገር ሊንክ ማድረግ አለባችሁ። ስታደርጉ ግን የኛ ሀገር አይሰራም። የኛ ሀገር በኢትዮጵያ ብር ስለሆነ ክላሽ ያደርጋል። ምክንያቱም ፔይፓል የሚጠቀመው ሌሎች የውጭ ሀገር ከረንሲዎችን ነው የሚጠቀመው፣ ዶላርን፣ ዩሮን፣ ፓውንድን እና ነው የሚጠቀመውና የኛ ሀገር ቪዛ ግን የሚጠቀሙ ኢትዮጵያ ብር ነውና ያው ክላሽ ያደርጋል። ገባችሁ አይደል? ስለዚህ ስትጠቀሙ የውጭ ሀገር ካርድ ያስፈልጋችኋል ሐሳቡ እና ያው አደንግጡ፣ አይዟችሁ። አሁን ይሄን ስትሰሙ እኔ እኮ የለኝም ካርድ ምናምን ብላችሁ እንዳትበሰጫችሁና ቪዲዮን እንዳዘጉት አንድ ይጠብቁኝ። ይሄንንም ፊክስ ስላደረግላችሁ ነው፣ ዘዴ ልነግራችሁ ነው። ትዝ ካላችሁ ከትንሽ ቪዲዮዎች በፊት የሆነ ቪዲዮ ለቅቄ ነበር። ምን የሚል ፓዮኒር ማስተር ካርድ እንዴት ነው የምታወጡት የሚል ቪዲዮ ለቅቄ ነበረ። የእሱን ቪዲዮ ሊንክ እታች ዲስክሪፕሽን ላይ አስቀምጥላችኋለሁ። እሱን ቪዲዮ አይታችሁ ተመለሱ። እናም ይህንን ያነሳውበት ለምንድን ነው? እዛ ቪዲዮ ላይ እንዴት የውጭ ሀገር ዶላር አካውንት ያለው ማስተር ካርድ እንደምትከፍቱ አሳይቻችሁ ነበረ። ስለዚህ እሱን ቪዲዮ ያየ ሰውና እሱን ማስተር ካርድ ያወጣ ሰው የዛን ማስተር ካርድ ኢንፎርሜሽን አምጥቶ እዚህ ጋር ቢከተው ምን ያደርግለታል? ይሰራልታል። እኔም እንደዛ ነው ያደረኩት። እኔም አካውንት ስከፍት የከተትኩት ሊንክ ያደረኩት ካርድ የፓዮኒር ማስተር ካርድ ነው ሊንክ ያደረኩት። ስለዚህ ይሰራል። እሱ ልክ ሊንክ እንዳደረጋችሁ ምን ያደርግላችኋል ማለት ነው? ይጨርስላችኋል፣ ወደ አካውንታችሁ ይወስዳችኋል ማለት ነው። እኔ አሁን እዚህ ጋር ኦልሬዲ አካውንት ማስተር ካርዴ ለዋናው ለፔይፓል አካውንት ስለተጠቀምኩት እዚህ ጋር እንደገና መጠቀም አልችልም። ኦልሬዲ ዛኛው ላይ ተጠቅሜዋለሁ። ገባችሁ አይደለ? ስለዚህ ምንድነው ማድረግላችሁ? እኔ ኦሪጂናሊ ለራሴ ብዬ የምጠቀምበት የከፈትኩትን ፔይፓል አካውንቴን ልክፈተውና ላሳያችሁ እሱ። እናንተ ግን እንደነገርኳችሁ የፓዮኒር ቪዲዮን ዲስክሪፕሽን ላይ አስቀምጬዋለሁ ያልኩት ቪዲዮ አይታችሁ ተመልሳችሁ መጣችሁ የዛን የማስተር ካርዱ ኢንፎርሜሽን እዚህ ጋር ማስገባት የሚጠበቅባችሁ። ልክ እንዳስገባችሁ ጨረሳችሁ ማለት ነው። በቃ ወደ አካውንታችሁ ይወስዳችኋል። ስለዚህ አሁን እስቲ ወደ እኔ ፔይፓል አካውንት ሊድና ቀሪውን ደግሞ ዛሬ ላሳያችሁ። ስለዚህ አዲስ ታብ ልክፈት። ከዛን ፔይፓል ሎጊን ብዬ ልጻፍ። ከዛን የመጀመሪያውን ኦፕሽን ልንካ። ኦኬ ሎጊን ዊዝ ፓስዋርድ ልበለው። ፓስዋርድ ላስገባ። ኦኬ እንደምታዩት የምጠቀምበትን ወደ ምጠቀምበት ፔይፓል አካውንት ይወስዶኛል። ስለዚህ ይህን ይመስላል። በአጠቃላይ ብር ሲመጣላችሁ እዚህ ሆም የሚለው ይታያችኋል። ሆም ላይ ያላችሁን ብር ያሳያችኋል። ብር መላክ ስትፈልጉ ሴንድ የሚለውን ነው የምትለቁት። ስለዚህ ይሄው ኢሜል አስገቡ ያላችሁ ነው። ኢሜል አስገብታችሁ የምትፈልጉትን ሰው ኢሜል የፔይፓል ኢሜሉን አስገብታችሁ ኔክስት ስትሉት ወደ ሴንድ ወደ ማድረጊያው ፕሮሰስ ይወስዳችኋል ማለት ነው። ከዛም ዋሌት የሚል አለ። ዋሌት ላይ ይሄው እንደምታዩት ካርዴ ይሄውና እንደሚያልቋችሁ ካርድ ማስተር ካርድ
ይሄ ማስተር ካርድ የምን ማስተር ካርድ ነው? የፓዮኒር ማስተር ካርድ ነው። ይሄንን ያወጣሁት በለቀቅኩላችሁ ቪዲዮ ነው። በሱ መሰረት ነው ያወጣሁት። እሱን ቪዲዮ ዲስክሪፕሽን ላይ ታችሁ በሱ መሰረት ማውጣት ትችላላችሁ። ይሄን ካወጣችሁ በኋላ ሊንክ ካረጋችሁ በኋላ በቃ አለቀ። ምንም ሌላ የሚያስፈልጋችሁ ነገር የለም። ስለዚህ ይሄ ይመስላል ማለት ነው ፔይፓል አካውንት። የኔ ፔይፓል አካውንት ይሄን ይመስላል። እናንተም ልክ እዚህ ቪዲዮ ላይ ያሳዩአችሁ ነገር አንድ በአንድ ተከታታችሁ ከመጣችሁ መጨረሻ ላይ ልክ ይሄን ቪዲዮ ስንጨርስ አሁን ያለውበት ቦታ ላይ ላይክ እንደኔ አይነት ፔይፓል አካውንት ኖሯችሁ ነው የምትጨርሱት ማለት ነው። ስለዚህ እንደምታዩት ተችሏል። ኢትዮጵያ ውስጥ ፔይፓል አካውንት ሀገራችሁ ሳትለውጡ በእኛው ሀገር ፔይፓል አካውንት ማውጣት ተችሏል የሚለውን ነገር ላሳያችሁ ነው ዛሬ የመጣሁት። ቪዲዮ ከተመቻችሁ እንግዲህ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ ባካችሁ። እንግዲህ ለዛሬ የነበረን ቆይታ ይሄን ይመስላል። በቀጣይ አሪፍና ያበረ ቪዲዮ ይዤላችሁ እስከምመለስ ድረስ ሰላም ቆዩልኝ። አመሰግናለሁ። ይመቻችሁ። ቻው። Hard to breathe, but that's alright. Hush.